ልጆቻችን ወርቆቻችን ሀብቶቻችን ናቸው። ወላጅ አሁን በጣም መንቃት አለበት። በጣም ልጆቹን መመልከት አለበት። ልጆቻችን ሌላ ቦታ ሆኖ ሲያለቅሱ ኮኛ ይስማናል። ይኖ ሲከፋቸው ይስማናል። እስኪ እንደውት ለመታዘብ ከልጆችሽ ጋራ ቁጭ ብለሽ ተጫዋች። ቁጭ ብለሽ የምትጫዋችበት ጊዜ ዞር ብለው ቲቪውንም አይፈልጉም፣ ኮምፒውተሩንም ኢንተርኔቱንም ስልኩንም አይፈልጉም። ወደ እናቶች እንምጣ። ያው ከርግዝና ጀምሮ ሂደቱ ብዙ ታወረዳለው። 9 ወሩ ቀን እንዲበቀላል የሚሄድ አይደለም። አሁን የኔን ባነሳልሽ ጀስቴሽናል ዳያቢቲስ ነበረኝ። በዛ ሰዓት ብቻ በርግዝና ሰዓት ብቻ የሚፈጠር የስኳር በሽታ አይነት ነው። እንዳላላቅም ነበር ብዙ ጊዜ የምሰማው ደም ግፊት ሌሎቹ ነው እንጂ ይሄንን አላቀ እና የኢንሱሊን ሾት ወስድ ነበር እና ሪስክም አለው። እንደዚህ ብዙ ነገር ይገጥማታል አንዲት እናት። ከዛ ከወለደች በኋላ ደግሞ ያለው ሂደት አለ። እዚህ ውስጥ እንዴት ራሳችንን እንንከባከብ? ከማወቅ ጀምሮ ሂደቱን እንዴት እናቀለለው ለራሳችን? ከባድ ነው አይደል? በጣም ከባድ ነው። ስናረግዝ ብቻ መሆን የለበትም እንንከባከብ። ቅድም ያልኩሽ ላይ ነው። በቃ አንደኛ ካመጣጣችን ጀምሮ ነው መብታችንን፣ ማንነታችንን፣ ሴትነታችንን እንዴት ነው ልናቅ የምንችለው? ያ ከወላጅ ነው የሚመጣው። እና መናገር በጣም እንፈልገውም ደግሞ አሁን ሴቶች ልጆች የምናሳድግ ፎር ዳት ማተር ወንዶች ልጆች የምናሳድግ መከባበርን፣ መፈቃቀርን፣ መንከባከብን እንዴት አድርገን ነው የምናሳያቸው? ልጆቻችንን እንዴት ነው የምናስተምራቸው? ወንዶች ለሴቶች እንዴት ነው ተንከባክበው እንዲንከባከቡ አድርገን የምናሳድጋቸው? ሴቶች ለወንዶች እንዴት ነው እንዲንከባከቡ አድርገን የምናሳድጋቸው? ኢኳል ፓርትነር እንዴት ሆኖ ማደግ ይችላሉ? ሴት ማንነቷን እያወቀች ራሷን መንከባከብ እንዳለባት ምልሽ ስታረግዝ እኮ አይደለም ከ11 12 ዓመት ጀምራ የወር አበባ ሲታያት ጀምሮ የሰውነት ለውጦች አሏት። ከዛ አልፎ ተርፎ አሁን አንቺ ያልሽው ላይ ደግሞ ከእርግዝና ጀምሮ በሆርሞን ሰውነታችን በጣም ነው የሚቀያየረው። አንዳንድ ሴት 3ቱን ወር ከሚያረግዝበት ጊዜ ጀምሮ ህመምተኛ ነው። ይኖ እንዳስመለሰው እንደታመመው አልጋ ላይ ሆኖ ነው የሚያሳልፈው። 9ኙንም ወር የሚያሳልፍ ሴት አለ። አንዳንድ ሴት ደግሞ አሁን እንደኔ አይነቱ 4ቱንም ሳረግዝ ምንም ህመም የሚባል ነገር አልነበረኝም። እንደየተፈጥሮሽ ነው፣ እንደየሜካፕሽ ነው። እንደዛም ሆኖ ግን ብዙ የሰውነት ለውጥ ነው የሚያልፍብን ላያችን ላይ። ከዛም በወሊድ ደግሞ ብዙ አይነት ስቃይ ነው የሚደርስብን። አንዳንዶቻችን ማጥባት እንችላለን፣ ወተት አለን። አንዳንዶቻችን ወተት የለንም፣ እሱ ደግሞ ራሱ የሚያመጣው ተጽዕኖ አለው። አንዳንዶቻችን አመት እናጠባለን፣ አንዳንዶቻችን 3 ወር እናጠባለን፣ እሱ ደግሞ የራሱ አይነት ተጽዕኖ አለው። ከምግብ ጀምሮ መንከባከብ ያለበት፣ ከጭንቀት ጀምሮ መንከባከብ ያለበት። ጭንቀት ያላት ሴት በምታጠባበት ጊዜ ወደ ልጇ ነው የምታስተላልፈው። ፖስትፓርተም የሚባል ከተወለደ በኋላ ለ3 ወር የሚመጣብን ጭንቀት አለ። ዲፕሬሽን፣ ፖስትፓርተም ዲፕሬሽን የሚባል ወይንም መቆዘም የሚባል ነገር አለ። ማንም የማያውቅልን። እኔ መጀመሪያ ልጄን ስወልድ አላወቅኩትም ነበር። በጣም ያስለቅሰኝ ነበር፣ ለምን እንደሆነም ሳላውቀው፣ ያውም መጽሐፍ ሁሉ አንብቤ እና እንዴ ልጅ ወልጄ መደሰት ሲገባኝ ቢ እየተባልኩኝ ስጨነቅ መብላት ሁሉ ይዘጋሻል። ከየት ተጀምሮ የት ያልቃል የሴት ልጅ ጉዞ? ከዛም በእናትነት ደግሞ ያለው ጉዞ ያለው ጫና፣ በትብት ስለምንገናኝ ደግሞ ኢሞሽናሊ በስሜት ያለን፣ አባትም እንደዛው የራሱ የሆነ ጭንቀትና የራሱ ጉዞ አለው። ሴት ግን በስሜት ደግሞ የምትጨነቃቸው ልጆቻችን ሌላ ቦታ ሆኖ ሲያለቅሱ እኮ እኛ ይሰማናል። ይኖ ሲከፋቸው ይሰማናል። ልጆች ሆነው አንዳንዴ ሳታስብ የምታለቅሽበት ጊዜ ያለ፣ ልጆችሽ ሌላ ቦታ ሆኖ የሚሰማቸው እና እርግጥ ባል ካለ፣ ፓርትነር ካለ፣ አባት ካለ እናትን መንከባከብ ለገዛ ለልጁም ጥቅም ነው። ይኖ አብሮ ማሳደግ መቻል፣ አብሮ መንከባከብ፣ አብሮ መከባበር፣ አብሮ ስራውን መካፈል፣ አብሮ መደጋገፍ ለገዛ ለልጅም በጣም ጠቃሚ ነው። ከሌለ ደግሞ እና አንድ ሴት ሲንግል ከሆነች ብቻዋን የምታሳድግም ከሆነ ደግሞ
ወላጆች ያሉት አካባቢዎቿ ቢረዷት ለዛ ለተወለደውም ልጅ ነው የሚረዳው። ግን ራሳችን ደግሞ ከተቻለ ፈረንጅ ሰልፍ ኬር እንደሚለው ከተቻለ ሁሌ አይቻልም። የሚቻል ከሆነ ግን ለራስ የሚሰጥ ጊዜ መኖር አለበት። ልጁ ሲተኛ እኛም የምንተኛበት ጊዜ መኖር አለበት። ልጁ ሌላ ሰው የሚረዳን በሚኖርበት ጊዜ ራሳችንን የምንጠብቅበት፣ በምግብ የማንጎዳበት፣ በእንቅልፍ የማንጎዳበት፣ በተለያየ ስሜታችንን የሚያረጋጋን ነገር ላይ መስራት አለብን። አለበለዚያ እኛ በተዋከበን ቁጥር ልጁ ሲተኛ ልብሱን ስናጥብ፣ ልጁ ሲነሳ ብነ ስንሯሯጥ፣ ስንበሳጭ፣ ስናዝን ልጁንም እንጎዳለን ራሳችንም እንጎዳለን። ለዚህ ነው ብዙ እናቶች በጣም የምንጎዳው ለራሳችን ጊዜ ሳንሰጥ። ሁሌ ይቻላል ማለት አይደለም። በተቻለው ግን ግዴታ እኮ ስፓ መሄድ የለብንም። ቤታችንም አረፍ ካልን ጋደም ካልን በምግብ ባለችው ለምን ሽሮና ጎመን አትሆንም? በተመጣጣኝ ነገር መብላት ሁሌ ስጋ እኮ መብላት አይደለም ድሎት ማለት። ግን ራስን መለስ ብለን ማየት ብንችል፣ ራሳችንን መጠበቅ ብንችል ለራሳችንም ለዛ ለተወለደውም ልጅ ጥሩ እንትን ጥሩ አርአያ መሆን ብቻ ሳይሆን በጥሩ አስተዳደግን ማሳደግ እንችላለን እንጂ። ከባድ ነው የሴት ልጅ ጉዞ ከባድ። ቅድም አንስተነዋል የማህበራዊ የሶሻል ሚዲያውን ተጽዕኖ ትንሽ ሰፋ አድርገን እንድናየው እንዳልሽው አብረን እያሳደግን ነው። ቲቪውም አለ ስልኩም አለ። አይንኩት ማለት አንችልም። ያው እኛም ስለምንይዝ እኛም በጣም የሱስ ያህል ያው ሲሰሩትም ራሱ ሲሰራም ሶፍትዌሩም ያ ስላለው ያንን የሰው ልጅ ባህሪ ተመልክተው ስለሰሩት እኛም ነን እኛም የሱሱ ተጠቂ ነን ብዬ ነው የማስበው። እንደውም እኔ ብዙ ጊዜ የምለው ለምንድን ነው አሁን የልጆች ፊልሞች ሲያይ ልጄ ሲያይ አያለሁ አብሬቼ ነው የምከፍትለት። ግን እኛን መስለው የእኛን ባህል የእኛን አኗኗር የምንፈልገውን አይነት ማንነት ለመቅረጽ እኛ መስራት አለብን። ምርጫውን ማጣት አሉ። የተወሰኑ የተሰሩ ነገሮች አሉ፣ ግን ብዙ አይደሉ። ስለዚህ መስራት አለብን ብዬ አምናለሁ። ቴክኖሎጂውንም ለመጠቀም ግን ትልቅ ተጽዕኖ አለው። እና እስቲ አንቺም ስታዩ እንዴት ነው ምን ያህል እንዴት እናደርገው አይደለ? የብዙ ሰው ጥያቄ፣ የሁላችንም ጥያቄ ነው። ከልጆቹ አልፎን የራሴ በጣም አዲክትድ ሆኜ ራሴ ያስቀኛል፣ ምን ያህል እነዚህ ሶሻል ሚዲያዎች ላይ እንደማይ እና ምን ያህል ቫሊዴሽን ፍለጋ ነው አይደል? በቃ ስንት ላይክ አለህ፣ ስንት ሰው ወዶሃል፣ ስንት ሰው ተቀብሎሃል፣ ስንት ሰው ተመልክቶሃል፣ በስንት ሰው ዘንድ ደስተኛ መስለህ ታይተሃል። በቲኔጀሮች እንግዲህ ግን አሁን በጣም የሚያሳዝንሽ ሶሻል ሚዲያ በቃ ሁሌ ይባላል በእኛ ፊልድ በተለይ ሶስተኛ ወላጅ ነው። ሶስተኛ እንግዲህ የሚባለው እናት አባት ካለ ነው። አባት ብቻውን ወይ እናት ብቻዋን የምታሳድገው ደግሞ ሁለተኛ ወላጅ ነው። ግን ሁሉ ነገር ጥሩና መጥፎ ሳይድ አለው አይደለም? ሶሻል ሚዲያ ኢንክሉዲንግ አሁን አርቲፊሻል ኢንቴሊጀንስ ኤአይ ቱል ነው እኮ። ጠቃሚ ነው፣ በብዙ ነገር ጠቃሚ ነው። እና እንዳያያዝሽ ነው አይደል? ሁሉ ነገር በህይወት እንዳያያዝሽ ነው። ማርም ሲበዛ ይመራል አይደል? እንዴት ነው ልናቆመው አንችልም። በጣም በቅጽፈት እየገሰገሰ ያለ ነገር ነው። ልካቆምሹም ደግሞ ልጆችሽን መበደል ነው። ልጆችሽ ከእድገት ውስጥ መወሰን ነው። ግን ቅድም እንደተባለው ነው፣ ወላጅ አስተማሪ ነው አይደለ? አንዳንዴ ወላጅም ራሱ ምንም የማይገባው ጊዜም አለ። ሁላችንም አይገባንም። እኔ አሁን ብዙ ልጆቼ ናቸው ብዙ ነገር የሚያስተምሩኝ። እንደዛም ሆኖ ግን ወላጅ ነው በእድሜም የሚተልቀው በኤክስፒሪየንስ የሚተልቀው። በተለይ ወደ ትንንሽ ልጆች ስንሄድ የአምስት ዓመት የስድስት ዓመት የሰባት ዓመት ልጆች በጣም በጣም አዲክትድ እየሆኑ ነው እዚህ ነገር ላይ። ሰው ማስቆም ይቻላል ላይቻል ይችል ይሆናል፣ ግን ልጆች በመጀመሪያ ደረጃ ምንድን ነው የሚፈልጉት ብለሽ ከጠየቅሽ የእናታቸውን ወይ አባታቸውን የሁለቱን አቴንሽን ነው የሚፈልጉት። ያንን ነው የሚፈልጉት እንጂ ስልኩን አይደለም የሚፈልጉት። ብዙ ጊዜ ሰዓት ከማጣት ነው ከወላጆች ጋር። እና ከተቻለ በመጀመሪያ ደረጃ ሌላ ኦልተርናቲቭ ሌላ ነገር መፈለግ ለልጆች
ልጆችሽን እስኪ እንደው ለመታዘብ ከልጆችሽ ጋር ቁጭ ብለሽ ተጫዋች። ቁጭ ብለሽ የምትጫዋችበት ጊዜ ዞር ብለው ቲቪውንም አይፈልጉም፣ ኮምፒውተሩንም ኢንተርኔቱንም ስልኩንም አይፈልጉም። ያንቺን አቴንሽን ነው የሚፈልጉት፣ አባትም ይሁን እናትም ሁኤቨር በወላጅ ደረጃ ያለ። ስለዚህ ሰዓት እንፍጠር ከልጆቻችን ጋር የምናስተምርበት የምንጫወትበት ጊዜ ይኑር። ከልጆቻችን ጋር ጊዜ የምናሳልፍበት ጊዜ ከለሪንግ እኮ መሆን ይችላል፣ ወረቀት መጻፍ መሆን ይችላል፣ ኩኩሉ መጫወት መሆን ይችላል፣ አባቶች ከሆኑ እግር ኳስ መጫወት ሊሆን። ልጆች እንደዚ አይነት ጊዜ ካገኙ ከሶሻል ሚዲያ ይወሰናሉ። ሶሻል ሚዲያ ውስጥ ደግሞ በሚገቡበት ጊዜ በተለይ ትንንሾች በሚሆኑበት ጊዜ እንመልከት እስኪ እኛ ምን ላይ እንደሆነ፣ ጠቃሚ ነገር እናምጣላቸው። እነሱ መጫወቱን ነው የሚፈልጉት። ሞኒተር ለማድረግ እንሞክር። ቱልነቱን እንወቀው፣ ጠቃሚነቱን እንወቀው፣ እናስተምርበት። ከዛ አልፎ ተርፎ ደግሞ እኛ ጊዜ ከሌለን ጨዋታ ያለበት ቦታ ላይ እናስገባቸው። ስፖርት ክለብም ይሁን የሙዚቃ ክለብም ይሁን ዘመድ ጋር መውሰድም ይሁን ከሌሎች ልጆች ጋር የሚጫወቱበት እንደየ አቅማችን ከልጆች ጋር የሚጫወት እንደዚህ አይነት ክሬት ባረግንላቸው ጊዜ አንድ ሰዓቱን እንወስነዋለን። ሁለት መጠቀም ካለባቸው የሚጠቀሙበት መንገድ ላይ ይጠቀሙበት። እንደዛም ሆኖ ደግሞ ያመልጡናል፣ ልጆች ናቸው። እኛ ስንቴ ነው ፌስቡክ የምናየው? አይደለም። እንደሱም ከሆነ ደግሞ ንግግርን እንፍጠር። ምንድን ነው ያዩት? ለቁጣ እንቸኩል። መጥፎም ነገር ካዩ በዛ ውስጥ ትምህርትን እንቅረጽላቸው። እኛም ፌስቡክ ምንገባ ከሆነ እናስረዳቸው። ይሄ ቫሊዴሽን የሚባለው ነገር በሌላ ሰው መወደድን በሌላ ሰው መደነቅ ምን ማለት እንደሆነ እናስረዳቸው። ሌላ ሰው ነው ዲፋይን የሚያደርጋቸው? የሌላ ሰው አድናቆት ነው እነሱን ማንነታቸውን የሚገልጽላቸው? እኛንስ ቢሆን? በዛ ውስጥ በምናስተምራቸው ጊዜ በራሳቸው እንዲተማመኑ የራሳቸውን እውቅና በራሳቸው ስራ እንዲያገኙ ባደረግናቸው ቁጥር ግዴታ ከሰው ምን ያህል ላይክ እንደሚያስፈልጋቸው አይፈልጉትም። ብዙ ጊዜ ደግሞ እንደዛ የሚፈልጉ ሰዎች እውነት ደስተኛ ናቸው? ከውጭ ያንን ያህል እውቅና የሚፈልጉ አይደሉም። ብዙ ጊዜ የራሳቸው ችግር አላቸው እና ከውጭ ነው ዲፋይን መሆን የሚፈልጉት። ያንንም በብዙ ተረት ማስተማርና ማሳወቅ እንችላለን። ያንን በትምህርታዊ መንገድ እየገለጽን ስንሄድ እናስቆመዋለን ማለት አይደለም፣ ልናስቆመው አንችልም። ግን አጠቃቀሙን ጠቃሚ በሆነ መንገድ እንዲጠቀሙ፣ ጥፋትን መንገድ ላይ ሲገቡ ከዛ ትምህርታዊ ነገር እየተማሩ እንዲሄዱ። እንደዛም ሆኖ ደግሞ ስቲል እንደዛ ውስጥ ከገቡ ይህን ያህል 100% ለመቆጣጠር መሞከሩ ከኛ ተደብቀው እንዲያደርጉ ነው የሚያደርጋቸው። አንዳንድ ነገር ደግሞ ለቀቅ ማድረግም ኢዝ ኢምፖርታንት። ልጆቻቸው ደግሞ ያንገር ከሆኑ አሁን እድሜ መወሰኑም እየከበደ መጥቷል። እንደ ቦታሽ እንደ ሁኔታው እድሜውን በዛ እየወሰንሽ ሞኒተር መደረግ ያለበት ቦታ ላይ ሞኒተር ይደረግ። ስልክ ልጆች ይዘው ማደር የለባቸው። በቃ ይኖ የተወሰነ ሰዓት ላይ አስረክቦ ለቤተሰቦቻቸው፣ ይሄ እንደ ህግ መውጣት አለበት። ኮምፒውተራቸውን አስረክቦ ማስገባት መሄድ አለባቸው፣ መተኛት አለባቸው። ኮምፒውተሩ የሚታይበት ቦታ ላይ ማደር አለበት። ብዙ ሰው ኮምፒውተር ልጆቻችን ይዘው ነው የሚያድሩት ይላል። ለምን መሆን የለበትም? ሁሉ ነገር ግድብ እንዲኖረው ያስፈልጋል። እኛ አይደለን እንደ ኢንተርኔቱን የምንከፍለው ስልኩን የምንከፍለው? ልጆችን እኮ ያን ያህል ፓወር መስጠትም ደግሞ እኮ የፓወር ልምት እንዳይኖረው ያደርገዋል። እና እንደየእድሜያቸው እየተለቀቀ ይመጣል። ግን እኔ ኢቭን የ16 17 ዓመት ልጅም ቢሆን ኮምፒውተር ይዞ ማደር የለበትም። ትምህርት ቤት አይጠቀምበትም ማለት አይደለም፣ ግን ግድብ ቤት ውስጥ መኖር አለበት በራሴ በዛ ነው የማምነው። አሁን ለሚመለከቱን ወላጆችም ልጆችንም ለሚያሳድጉ እዚህ ስላለሽ ስራ ትንሽ እናውራቸው። የት ያገኙሻል? እኔ አሁን አሜሪካን ሀገር ነው ረጅም ጊዜ የኖርኩት፣ ግን ከ2016 ጀምሮ በፈረንጅ እስካሁን ድረስ ብዙ ቮለንቲየር ወርክ ኤንጂኦ ላይ እሰራለሁ፣ ትምህርቶችን እሰጣለሁ። እዚህም አሜሪካንም ለኢትዮጵያን ኮሚዩኒቲ ወይም ለኢሚግራንት ኮሚዩኒቲ ኢንስታግራሜ yodit.com ብላችሁ ብትፈልጉኝ የሰራሁትን ስራ በተለይ ታዩታላችሁ። ከዛ ውጭ አሁን ደግሞ ከመስከረም ጀምሮ ለክርስማስ ብቻ ነው እንጂ የሄድኩት፣ ብዙውን ጊዜ እዚህ ኢትዮጵያ ነው ያለሁት። እና ኢንዲቪጁዋል ፓረንት ኮችንግ እሰጣለሁ። ኢንዲቪጁዋል ፓረንቶችን የሚያግዝ ትምህርት እሰጣለሁ በግለሰብ ደረጃ። ስልኬን መጨረሻ ላይ መስጠት እችላለሁ። በግሩፕ ደግሞ እስከ 8-10
ወላጆች አንድ ላይ ሆነው ተመሳሳይ ችግር ስካላቸው ድረስ ለነሱ ትምርታዊ ነገር እሰጣለሁ። አሁን በፕሮፌሽናል ደረጃ ነው የምሰራው። በፊት በቮለንቲየር ነበር የምሰራው በፍላጎት። አሁን ግን በቃ በስራ ደረጃ ነው የምሰራው። ከዛ ውጪ ደግሞ በኢንስታግራም ላይ እና በፌስቡክ ላይ ብዙ ለጥፋለሁ። እርግጥ ይሄ በቂ አይደለም። ዌብሳይቴም አሁን በቅርብ ይወጣል። ለግሬትነስ ሾ ሰጣለሁኝ እና በ50 60 ሰው በሆነ ደረጃ ትምርታዊ ለወላጆችን የሚገነባ አስተማሪዎችን የሚገነባ ትምርታዊ ነገሮች ሰጣለሁ። በትምርት ቤትም ደረጃ የተወሰኑ ትምርት ቤቶች አሁን ብዙዎቹ ፕራይቬት ትምርት ቤቶች ናቸው ለአስተማሪዎቻቸው ለወላጆቻቸው ከዛም አልፎ ለተማሪዎቻቸው ሃይ ስኩል ተማሪዎቻቸው የስሜት ብስለት ምን እንደሆነ ኮሚዩኒኬሽን ስኪል የቋንቋ ግንኙነት ምን እንደሆነ ወላጅና ተማሪ መካከለ ያለው ወይም ወላጅና ልጅ መካከለ ያለው የቋንቋ ችግር የት ጋር ነው የተሰበረው በየት በኩል ያንን ድልድይ መስራት እንችላለን በሚለው ልጆች እንደልባቸው ሼር የሚያረጉበት መድረክ ያ ደግሞ ምስጢራዊ በሆነ ኮንፊደንሻል በሆነ አይደለም አድርገው ምክንያቱም ኢንዲቪጁዋል በሆነ መንገድ ያ ዋን ኦን ዋን ግለሰብ ላይ ሰራው ነው። እንደዚህ አይነት ላይ ግን ልጆቹንም ነግሬያቸው ነው ለወላጆቻቸው ሼር የሚደረግ ነው። ምክንያቱም ዋናው ድልድዩን ለመክፈት ነው። ምስጢራዊ በሆነ ቁጥር አደጋ ነው እና ያንን ልጆቹ በሚገርም መንገድ የተወሰኑ ፕራይቬት ስኩል ተማሪዎችን በግሩፕ ሃይ ስኩሎችን ትሬን አድርጋለሁ። በሚገርም መንገድ ኦፕንሊ እኔ እነሱ በእነሱ ድሜ በነበርኩበት ጊዜ በማልናገርበት ጊዜ ግልጽ አድርጎ ነው የሚናገሩት። ወላጆቻችን ከኛ የሚያመጡብን ኤክስፔክቴሽን ወይም የሚጠብቁብን እና የእኛ ማንነት እየተጋጨብን ነው። ትምህርት ቤት ጎበዝ ተብዬ ስገባ ከሲ ወደ ቢ ግሬድ አልፎ እቤት ግን ከዚህ በላይ መስራት ትችያለሽ ነው የምባለው። የስ እችላለሁ በሱ እምነታቸው አልተጓደለም። ልጆቹ ግን የእያንዳንዱ ጥረታቸው ሬኮግናይዝ ስለማይደረግላቸው የሚያመጣባቸው የመንፈስ ጭንቀት ከዚህ በኩል ቲኔጀር ናቸው እና ጓደኞቻቸው መምሰል ይፈልጋሉ። በዚህ በኩል የቤተሰብ የሚጠብቅባቸው ኤክስፔክቴሽን አይኑር ማለት አይደለም፣ ግን ኤክስፔክቴሽኑ ሪያሊስቲክ መሆን አለበት። ልጆቻችንን ማወቅ አለብን። ያ የሚያመጣባቸው ተጽዕኖ ሶስተኛ ዲፕሬሽን ወይም ቁዘማ ልጆቹ ኤክስፒሪየንስ ሲያደርጉ የሚገልጹበት ምንም አይነት ቦታ የላቸውም። በኋላ አደጋ ላይ ሲወድቁ ብቻ ነው የሚደረስላቸው እና እንደዛ ዋን ዴይ ቱ ሌት ሳይሆን ልጆቹ ግልጽ በሆነ መንገድ እየተናገሩና እያሳዩ ነው። እና ወላጅ አሁን በጣም መንቃት አለበት። በጣም ልጆቹን መመልከት አለበት። ልጆቻችን ወርቆቻችን ሀብቶቻችን ናቸው እና ደግሞ በብዙ መንገድ ማንነታቸውን እየገለጹልን ነው እያደጉልን ነው በሚያስደስት መንገድ። ግን እኛ ቆም ብለን የራሳችንን ችግር ወደኋላ አድርገን ልጆቻችንን አፕሪሺየት እያደረግን አብረን ማደግን የምንችልበትን መንገድ ልጆቹ እየተናገሩ ነው እና እሱን ነው የምሰራው። አሁን ወደ ሌላ ሄድኩብሽ እና አዎ በተለያየ መንገድ በቃ ገንቢ የሆነ ነገር ራሴም ስላለፍኩበት እና በስራዬም ያየሁት ስለሆነ ደግሞ አዝናለሁ። ብዙዎቻችን ልጆቻችንን በዲፕሬሽን እስከ ሱዊሳይድ ድረስ እያጣን ስለሆነ በቃ ተባብረን በወላጅነቴም በፕሮፌሽናልነቴም ተባብረን ህብረተሰቡን ገንብተን ልጆቻችንን የሚቀጥለው ጀነሬሽን የሚቀጥለው ትውልድ ሀገራቸውን የሚወዱ ቤተሰባቸውን የሚወዱ ማንነታቸውን የሚወዱ ልጆች ማድረግ አለብን ብዬ እኔም ሁላችንም በወላጅነት የምንፈልገው ነገር ስለሆነ በቃ ተባብረን እንድንሰራ ነው። እዛ ላይ ነው ያለው ፍላጎቴ። በጣም እናመሰግናለን ወይዘሮ ቤት። ብዙ ጥያቄ ይመጣል ብዬ አስባለሁ ከተመልካቾቻችን። እንግዳ ትሆኝናለሽ ብዬ አስባለሁ ከሚመጣውም ጥያቄ ጋር ተያይዘን። ለዛሬው ግን በጣም ነው የምናመሰግነው ለምትሰሪውም ስራ እንዳልሽው በጣም ትልቅ ነገር በጣም አስፈላጊ ለሁላችን እኔንም ጨምሮ እየተማርን ስለሆነ ትልቅ ነገር ነው እና ካለፉት ነው መማር ደግሞ የምንችለው። ስለዚህ እንደዚህ ኖረውበት ከኑሯቸው የሚያካፍሉን ብዙ እንዲኖሩ ነው የምመኘው። በጣም እናመሰግናለን እንግዳችን ስለሆነች። እኔም በጣም እጅግ በጣም ነው የማመሰግነው አንቺንም ተመሳሳዮቹን በሙሉ በአንቺ መድረክ ላይ የሚሰሩትን
እኔ በማሳደግበት ጊዜ እንደዚህ አይነት ቲንኪንግ ፓርትነር አልነበረኝም። ምን ነው በነበረኝ ኑሮ ነው የምለው። አንዱም ፕሮፌሽናል ላይ በጣም እንድተጋ ያደረገኝም ያ ነው። ያሳለፍኩትን ትግል ስለማቀው በጣም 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 ነው አንቺንም አጋሮችንም በሙሉ ማመሰግነው። ቴንክ ዩ ሶ ማች ለሰጠሽኝ እድል በጣም ነው ማመሰግንሽ።